يمتكتاتلوت يا إبسن عديس نجرناو. ود هاجر است كنونش كمال فاتشن بفيت اسكي عندات الرياليتي زغبان كواشنطن نكافلاتشو. أمريكان غدي يا عالم حزب هلو يا مينوربات هاجر نات بالالتش. لمدنون رزيمة بالو يا وكتلا يسفرا بحالنا قوانقواتشون يزاو يمتو حزبوش بغارة مينوربات هاجر مهونوانو. انغدي نزي حزبوش ياو يا هاجراتشون بحالنا سرعات تابقاو لمنور لو غناتشون مميتاك منغرن بمفتاري تاوك عالو راكيد. كازي استرجمو የኛዎቹ تولد ኢትዮጵያውያንም ይተከሳሉ በበርካታ የሥራ ተግባራት ላይ ተሰማርተው ራሳቸውን ይረዳሉ ወገኖቻቸውንም የሥራ ዕድል በመፍጠር በኩል በርካታ ሥራዎችን እየሰሩ ነው ከዚህ በፊትም ብዙዎችን እንደምሳሌ አንስተናል እንግዲህ አሁን ከዚህ በተለየ መልኩ የሥራና የንግድ መስኮች ላይ እየተሰማሩ ተወዳዳሪ በሆኑ መስኮች ላይ ለመግባት ጥረት እያደረጉ ነው ለዚህ ማሳያ ደግሞ የዘመኑን ቴክኖሎጂ መሰረት ያደረገ አንድ ኢንስቲትዩት በትውልደ ኢትዮጵያውያን ተከፍቷል የህብረተሰቡን ፍላጎት ባዩ የአይቲ ባለሙያዎች ነው ይህ ኢንስቲትዩት የተከፈተው እንግዲህ ካሳሁን መብራቱ ጎራ ብሎ ተመልክቷቸዋል እስኪ ካሳሁንን አብረን ተመልክተን እንመለስ የኮምፒውተር ቴክኖሎጂ ባለሙያዎች ጥረት ይታይባታል ተባለችው አሜሪካ የበኩላቸውን ለማድረግና በሌላ በኩልም ኢትዮጵያውያንን አሁን እየሰሩ ካሉት ከጉልበት ሥራ ተላቀው የተሻለ ገቢና ቦታ ለማስገኘት ታርጌትድ ቴክኖሎጂ ኢንስቲትዩት የተባለ ኢትዮጵያዊ ድርጅት መቋቋሙን ሰሞኑን ተመልክተናል ትምርት ቤቱ የአይቲ ትምርት ዝንባሌ ላላቸው ኢትዮጵያውያን ከማስተማር ጀምሮ ሥራ እስከ ማስያዝ በደረሰ መልኩ የሐሳብና የቁሳቁስ ድጋፍ ይሰጣል ቢዝነስ ለመክፈት ማስበው ከውሳኔ ላልደረሱ የማማከርና እንዲሁም በሥራ ላይ ያሉ ድርጅቶችም ቢሆኑ ገቢያቸውን በዘመናዊ መንገድ እንዲያቀላጥፉ የዌብሳይት ግንባታን ያከናውናል ታርጌትድ ቴክኖሎጂ ኢንስቲትዩት ከአይቲ ዘርፎች ጋር የተገናኙ አጫጭር ስልጠናዎችን የሚሰጠው ከአራት እስከ ስድስት ወራት በሚፈጅ ጊዜ ሲሆን በአንድ ተርምም እስከ 100 ሰው የመቀበል አቅም አለው ከሙያው ጋር ከአስር ዓመታት በላይ የቆዩና ለትላልቅ የአሜሪካን ኩባንያዎች በአይቲ ሙያ የሚያገለግሉ አስተማሪዎችን ከአራት የመማሪያ ክፍሎች ጋር አዘጋጅቷል ለመማር የሚፈልግ ተማሪ ግን ማሟላት ያለበት መስፈርት አለ የመጀመሪያው ተማሪው ሰልጣኙ የመጀመሪያ ዲግሪውን ያገኘ ቢያንስ አሶሲየት ዲግሪ ያገኘ መሆን አለበት ሃይ ስኩል በአግባቡ የጨረሰ መሆን አለበት ሁለተኛ ደግሞ በአይቲ ዙሪያ ያለው ብቃት ነው እስካሁን በስራ ልምድም ሊሆን ይችላል ያገኘው ወይንም በትምህርት ሊሆን ይችላል ያገኘው ይሄንን በመንድ ነው እኛ በፈተና እንለካለን ኤንትሪ ቴስት የምንለው አለ ለዲሲና ለቨርጂኒያ እንዲሁም ለሜርላንድ ኢትዮጵያውያን ነዋሪዎች ታልሞ የተከፈተው ይኸው ኢንስቲትዩት አስፈላጊውን የንግድ ፍቃድ መስፈርቶችን አልፎ በሜርላንድ ግዛት ሲልቨር ስፕሪንግ ከተማ ወደ ሥራ እንዲገባ የምስክር ወረቀት አግኝቷል ትምህርት ቤቱ የታላቋ ሲልቨር ስፕሪንግ ከተማ የንግድ ማህበር አባልም ሆኖ ተመዝግቧል to this building but it's also my privilege to welcome him into the chamber he literally filled out his paperwork yesterday በይፋ ስራውን እንዲጀምርም ያደረጉት ሴናተር ዊል ስሚዝ ናቸው ያክሉ ተመረጠ ስራውን ለመጀመር ተማሪዎችን እየመዘገበ የሚገኘው ታርጌትድ ቴክኖሎጂ ኢንስቲትዩት በቀጣይም ከማይክሮሶፍት ከጎግልና ከሌሎች የኢንዱስትሪው አንቀሳቃሾች ጋር እውቅና ለማግኘት ማመልከቻ እንዳስገባም አቶ ፋንታውን ገልጸውልናል And so I would like to present you with this plaque from the Greater Silver Spring Chamber of Commerce Basically this congratulates Targeted Technology Institute on your grand opening in Silver Spring December 17th 2016 ወደ ሀገር ውስጥ ክንውኖች እንለፍ ኢትዮጵያና አሜሪካ ሰባተኛውን የዴሞክራሲ አስተዳደርና ሰብአዊ መብት አያያዝ ምክክር ማድረጋቸውን ሰምተናል የዓለማችን ቁጥር አንድ ተጽዕኖ ፈጣሪ የሆነችው አሜሪካና የአፍሪካ የፖለቲካ መናገሻ ኢትዮጵያ ሰባተኛውን የሁለትዮሽ ጉባኤ ባሳለፍነው ሳምንት መገባደጃ ላይ ነው በአዲስ አበባ ያካሄዱት የአሜሪካ ኤምባሲ ለኢቢኤስ ቴሌቪዥን በላከው መግለጫ እንዳሳወቀው የአሜሪካ ሰብአዊ መብት ዴሞክራሲና ሰራተኞች ጉዳይ ረዳት ጸሐፊ የሆኑት ቶም ማሊድ ሃውስኪ የኢትዮጵያ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁና ሌሎች ከሁለቱ ሀገራት የተውጣጡ ዲፕሎማቶችና የሥራ መሪዎች ናቸው በጠረጴዛ ዙሪያ የመከሩት ባለስልጣናቱ በኢትዮጵያ የዴሞክራሲና ሰብአዊ መብት አያያዝ ዙሪያ በኢትዮጵያ ሊደረግ ስለታሰበው የምርጫ ማሻሻያ ስለ መገናኛ ብዙሃን ሚና ነጻነት ስለ ጥሩ አስተዳደርና ተያያዥ ጉዳዮች በጋራ ውይይት አድርገዋል
አሜሪካም በእነዚህ ጉዳዮች ዙሪያ ለኢትዮጵያ ስለምታደርገው ድጋፍም ምክክር መደረጉን በኢትዮጵያ የአሜሪካ ኤምባሲ በላከው የፕሬስ መግለጫ ሰምተናል። በቀን እስከ 140 ሺህ መንገደኞችን ያስተናገደ ያለው የአዲስ አበባ ከተማ ቀላል ባቡር ትራንስፖርት በተፈለገው መጠን በየፌርማታዎቹ ላይ የሚታዩትን የመንገደኞች መጨናነቅ መቅረፍ አልቻለም። ተሳፋሪዎች የባቡር ብልሽት በመኖሩ ውጥረቱ ተከሰተ ቢሉም የምድር ባቡር ኮርፖሬሽን ግን ምንም አይነት ከባድ ብልሽት ያጋጠማቸው ባቡሮች የሉንም ብሏል። ተጨማሪ ባቡሮችን ለማስመጣት ጥረት እንደቀጠለ ነው መባሉንም ባልደረባችን ዮዲት ሽፈራው ነግራናለች። ዘገባውን የምታቀርበው ውብርት ተሰማናት። በአዲስ አበባ ከተማ ያለውን የትራንስፖርት ችግር ለመቅረፍ በ475 ሚሊዮን ዶላር ወጪ የተገነባው የአዲስ አበባ ቀላል ባቡር መስመር ዝርጋታ አገልግሎት መስጠት ከጀመረ አንድ አመት አልፎታል። ይህ 34 ኪሎ ሜትሮችን የሚሸፍነውና በሁለት የከተማው አቅጣጫዎች የተዘረጋው መስመር የህብረተሰቡን የትራንስፖርት ችግር በመጠኑም ቢሆን ለማቃለል ቢችልም አሁንም ችግሩ እንደቀጠለ ነው። በተለይ የባቡሮች ብልሽትና ቶሎ ተጠግነው ወደ ስራ ያለመመለሳቸው እንደ ምክንያት ሲነሳ ይሰማል። የኢትዮጵያ ምድር ባቡር ኮርፖሬሽን ግን ምንም አይነት ከባድ ብልሽት ያጋጠማቸው ባቡሮች የሉንም ነው ያለው። በሆነ አጋጣሚ 10ን ባቡር 7ን ባቡር ሊበላሽ ይችላል። ግን ተጠግኖ አገልግሎት እንዲሰጥ ነው የሚደረገው። መሰረታዊ የሚባል ምክንያቱም ባቡሮቹ አዲሶች ናቸው። አንድ አመት ነው ያገለገሉት። ጥቃቅን የሚባሉ ብልሽቶች ናቸው። አሁን ኤሲ አየር ማቀዝቀዣዎች ቶሎ ቶሎ መቀየር አለበት። አንዳንድ ጊዜ ውል የምንለው ነገር አለ። ሌሎችም ነገሮች ይበላሻሉ፣ ተጠግነው ይወጣሉ። ምክንያቱም ይሄ የሩትን የዕለት ከዕለት ስራ ነው። ቀላል ብልሽት ከሆነ ቶሎ አሁን በር መገንጠል ቢሆን ለምሳሌ ይገነጠላል፣ አንዳንድ ቶሎ ገብቶ ቶሎ ይወጣል ተጠግኖ። ወይ ደግሞ ሌሎቹ ባቡሮች ስታንድ ባይ የሆኑት እንዲወጡ ይደረጉና ያኛው እንዲጠገን ይደረጋል። 28 ባቡሮች በአማካል አገልግሎት ይሰጣሉ። የባቡር ትራንስፖርቱ በቀን እስከ 140 ሺህ መንገደኞችን ያመላልሳል ያሉት የስራ ኃላፊው፣ ይህም ሆኖ ውጥረቱን ለመቀነስ ባለመቻሉ አገልግሎት እየሰጠ ባለው የባቡር ሀዲድ ላይ ካሉት 41 ባቡሮች ሌላ ተጨማሪ 41 ባቡሮችን ገዝቶ በስራ ላይ ለመዋልና ምዕራፍ 2 የባቡር መስመር ዝርጋታ ለማድረግ እንደታሰበ ገልጸዋል። ሌላ ተጨማሪ ባቡሮች ለመግዛት ጥናት እየተካሄደ ነው ያለው። አሁን ባለው 34 ኪሎ ሜትር ላይ ምን ያህል ባቡሮች 41 ለመጨመር ሌላ ታስቧል። ዲፖቶቹ እነዚህን ተጨማሪ 41ዎችን ማስተናገድ እንዴት እንደሚችሉ፣ ስምሪቱ እንዴት ሊመራ እንደሚችል ጥናት እየተካሄደ ነው። ግዢ ለማካሄድ ማለት ነው። ከግንባታው በተጨማሪ ምዕራፍ 2 3 4 ብዬ ካልኩሽ በተጨማሪ ተጨማሪ ባቡሮችንም የመጨመር ጉዳይ ነው። አሁን በከተማዋ በተለይ የባቡር መስመር ዝርጋታ ባልደረሰባቸው አካባቢዎች የትራንስፖርት ፍላጎትና አቅርቦት አለመመጣጠን፣ በስራ ላይ ያሉ ተሽከርካሪዎች በተገቢው መንገድ አገልግሎት እንዲሰጡ አለመደረጉ ችግሩን እንዳባባሰው ለመረዳት ችለናል። ህጻናት ለእድገታቸው በቂ የወተት አቅርቦት ያስፈልጋቸዋል። በኢትዮጵያ ስራ የጀመረበትን አንደኛ ዓመት ያከበረው አንከር ወተት ለስለናት የህፃናት ማሳደጊያ ማህበር የወተት እገዛ አድርጓል። ውብርስ ተሰማ በስፍራው ነበረች፣ ተከታዩን ዘገባ ታሰማናለች። በማህበራዊ ድጋፍ አገልግሎት ተሳታፊ የሆነበትን አጋጣሚ በመፍጠር በኢትዮጵያ መመረት የጀመረበትንና በዓለም ገበያ 130ኛ ዓመቱን በጋራ ያከበረው አንከር ወተት ለስለናት የህፃናት ማሳደጊያ ለአንድ ዓመት የሚሆን የወተት አቅርቦት ለግሷል። ምርታችን ያው የኑትሪሽስ ይዘት አለው እና ያው አገራችን ደግሞ አብዛኛው ህፃናት ስፔሻሊ በማልኑሪሽድ የሆነ ህፃናት በብዛት ይገኛሉና ለሱም የበኩላችን አስተዋጽኦ እያደረግን ነው። በምርታችን በኩል ስለናት ማህበር ውስጥ በሚኖሩ ህጻናት ለአንድ ዓመት የሚሆን ምርትም ሰጠን። ያው አንደኛ ዓመታችንም ከህጻናቱ ጋር እዚህ ለማክበር ነው እዚህ የተገኘ ነው። በማሳደጊያው ለሚገኙ 70 ለሚደርሱ ህጻናት የአንድ ዓመት የወተት ፍጆታቸውን ያቀረበው አንከር ወተት ለኢትዮጵያውያን ህጻናት የተመጣጠነና በንጥረ ነገሮች የበለጸገ ወተት የማቅረብ አላማውንም ባሳለፈው የአንድ ዓመት የገበያ ቆይታ እንዳሳካም ተገልጿል። በተጨማሪም በዝግጅቱ ላይ ፋፋ የምግብ ማቀነባበሪያ አክሲዮን ማህበር ለህጻናት ማሳደጊያ ማህበሩ ለአንድ ዓመት የሚሆን የፋፋ ምርቶችን በስጦታ አበርክቷል። መንግስት ህጻናት በቀን ማግኘት ያለባቸውን የወተት መጠን መለኪያ በግልጽ ያስቀመጠ በመሆኑ ለህፃናት የሚደረጉ መሰል ድጋፎች መልካም ተግባራት ናቸው ሲሉ በዝግጅቱ ላይ የተገኙት የሴቶችና ህፃናት ጉዳይ ሚኒስቴር ተወካይ አቶ ቴዎድሮስ ገብረአብ ገልጸዋል። ድርጅቶች አብረውን እንዲሰሩ በምናደርጋቸው እንቅስቃሴዎች አንከር ወተት ተሳታፊ በመሆኑ ደስተኞች ነን ያሉት ደግሞ የስለናት የህፃናት ማሳደጊያ ማህበር ስራ አስኪያጅ አቶ ያሬድ አብዱ ናቸው። ሁሉም ድርጅት ማለት ይቻላል ኃላፊነቱን የሶሻል ሪስፖንሲቢሊቲ የሚባል ነገር አለ። ማህበረሰቡ
እንዲሁም ደግሞ ድርጅቶች ያገባናል ብለው እንደዚህ መምጣት እንዲጀምሩ የተንቀሳቀስንባቸው ግዚያቶች ነበሩና በዛው ውስጥ አንዱ ላንዱ በመናገር የምንሰራውን ስራ በማሳየት እንግዲህ ዛሬ አንከር ከኛ ጋር መዋል ፈለገ አንደኛ አመት ባሉን በጥሩ ሁኔታ ከህፃናቶቹ ጋር ማሳለፍ ፈለገ እኛም ደስ ብሎን ያው ያከበርን ያለ ነው የኒውዚላንድ የውተት ምርት ሆነው አንከር ወተት ከዚህ ቀደም ለውተት ማቀነባበር ሂደት የሀገር ውስጥ ወተትን ለመጠቀም የሚያስችለውን ስምምነት ከኢትዮጵያ ወተት አቅራቢዎች ማህበር ጋር መፈራረሙን መዘገባችን ይታወሳል። የተከበራችሁ ተመልካቾቻችን የዛሬው አዲስ ነገር ይህንን ይመስል ነበር። ራኬ ባለማየውና አታገኙ መኮንን ከእናንተ ጋር ቆይተናል። መልካም ጊዜ ይሁንላችሁ።